በተለያዩ ግዚያት የሚፈጠሩ የሰላምና የጸጥታ ችግሮች የመልሶ ግንባታና ልማት ስራዎችን ለማከናወን እንቅፋት የፈጠሩ መሆኑን በአማራ ክልል በጦርነት የተጎዱ አካባቢዎች መልሶ ግንባታና ፈንድ ጽፈት ቤት አስተዋቀ። አጥፊዎቹን በሕግ ቁጥጥር ስር ከመዋል ባለፈም የህዝብ ለህዝብና የአመራር ለአመራር ግንኙነትን በማጠናከር ግጭቶችን መቀነስ እንደተቻለ የአማራ ክልል ሰላምና ደህንነት ቢሮ ገልጿል። ተስፋ ሞላ ዝርዝር ዘገባለው። ከዚህ ቀደም በአማራ ክልል የኦሮሞ ብሔረሰብ አስተዳደርና የሰሜን ሸዋ ዞን አዋሳኝ አካባቢዎች በተደጋጋሚ በተፈጠሩ ግጭቶች ቀላል የማይባል ሰብአዊና ቁሳዊ ውድመት ደርሷል። በተወሰኑ የግጭት አትራፊ ህገወጥ ቡድኖች በሚለኮስ ግጭት ንጹሃን ዜጎች ተጎድተዋል፣ ሀብት ንብረታቸው ወድሟል። በአማራ ክልል በጦርነት የተጎዱ አካባቢዎች መልሶ ግንባታና ፈንድ ጽፈት ቤት ዋና ስራ አስኪያጅ ዶክተር አባተ ጌታውን በአካባቢዎቹ ላይ በተደጋጋሚ በሚፈጠሩ የጸጥታ ችግሮች ምክንያት የተጀመሩ የመልሶ ግንባታ ስራዎች ተቋርጠው ቆይቷልና ባለድርሻ አካላት በአካባቢዎቹ ለዘላቂ ሰላም የበለጠ ሊሰሩ ይገባል ብለዋል። የወደሙ ቤቶችን ለመስራት ለይተን እየሰራን ነበር ያለ ነው። አለመታደል ሆኖ አሁን ባለፈው ግንባታ ስንጀምር ያለፈው ግጭት ተፈጥሮ የተቋረጡ ትምህርት ቤቶች አሉ። አሁን በጤ የሚባል ትምህርት ቤት ላይ ኦሮሞ ብሔረሰብ ላይ እዛ ላይ የመልሶ ግንባታ ስራ እኔው በአካል ሄጄ እዛ ላይ ካስጀመርን በኋላ ያ ትምህርት ቤት አሁን በአሁኑ ሰዓት ቆሟል። ትምህርት ቤቶች፣ የተለያዩ ግንባታዎች እዛ አካባቢ ያሉት በተፈጠረው ግጭት ምክንያት ሁለቱም ቦታ ላይ በምንፈልገው ፍጥነት መካሄድ አልተቻለም። ከሸዋም በኩል ያለው እንደዚሁ የተቋረጡ ግንባታዎች አሉ። ገንዘብ ተመድቦ በሚሊየን የሚቆጠር የክልሉ መንግስት 1 ቢሊየን ብር መድቦ ስለነበረ ለመልሶ ማቋቋም ይሄ 1 ቢሊየን ብር ሰሜን ሸዋ አካባቢና ኦሮሞ ብሔረሰብ አካባቢ ላይ ገንዘብ ተመድቦ እየተሰራ ነው ያለው፣ ግን በግጭቱ ምክንያት ተቋርጧል። ሰላም ከሌለ ተጎጂዎቹ ንጹሃን ዜጎች መሆናቸውን የገለጹት የፕሮ ዴቨሎፕመንት ኔትወርክ ዋና ስራ አስፈጻሚ አቶ አህመድ ሁሴን በኦሮሞ ብሔረሰብ አስተዳደርና በሰሜን ሸዋ ዞን አዋሳኝ አካባቢዎች ይፈጠሩ በነበሩ ግጭቶች ምክንያት ንጹሃን ለከፋ ማህበራዊና ኢኮኖሚያዊ ኪሳራ ተዳርጓል ብለዋል። ፕሮ ዴቨሎፕመንት ኔትወርክ ባለድርሻ አካላትን ባሳተፈ መንገድ በኦሮሞ ብሔረሰብ አስተዳደርና በሰሜን ሸዋ ዞን አጎራባች አካባቢዎች ባካሄደው የህዝብ ለህዝብ ግንኙነት ስራዎችም አንጻራዊ ሰላም እየተፈጠረ መሆኑን አቶ አህመድ ገልጿል። በመወያየት በመመካከር በመነጋገር በመቀራረብ ወንድማማቻችነትን እንትን ሳይነጥቀን መሆን መቻል አለበት የሚለውን ለምሳሌ አድርገዋል። ይህንን ባናደርግ ውይይት እንዲካሄድ ባናደርግ ኖሮ ምናልባት የከፋ ችግርም ሊከሰት ይችል ይሆን ነበር። ስለማናውቀው ተከስቶ ስላላየ ነው እንጂ ስናለዝበው ወደ አይምሮ እንዲመለስ ከእልህ ምናምን ወጥቶ ቁጭ ብሎ እንዲወያይ ባደረግነው ጊዜ ቀሪ የምናረጋቸው ሌላ ግጭቶች ነበሩ። እሱ መታወቅ አለበት አንድ ነገር። ሁለተኛ ወደፊት እንዲህ አይነት ነገሮች ሲከሰቱ በቃ መፍታት ያለብን በውይይት ነው በንግግር ነው የሚለውንም እንደ አንድ ልምድ የተወሰደበት ነው እና ሂደት ነው። ማህበረሰቡ እንዳጠቃላይ የሰላም ፍላጎት አለው። ለዛም ደግሞ በመነጋገር ነው በመገናኘት ነው የምፈታ የሚለውን ነገር አንድ የለመድን የሄድንበት ያሳየን ለውጥ ነው ብዬ አስባለሁ። በአካባቢዎቹ ላይ የፈጠሩ በነበሩ ግጭቶች ችግር ፈጣሪዎችን በህግ ቁጥጥር ስር ከመዋል ባሻገር የተሰሩት የአመራር ለአመራርና የህዝብ ለህዝብ ውይይቶች ችግሮቹ እንዲቀንሱ ማድረጋቸውን የአማራ ክልል ሰላምና ደህንነት ቢሮ ምክትል ቢሮ ኃላፊ ኮማንደር መንገሻ አውራሪስ ገልጿል። ግጭት ፈጣሪዎቹ የተወሰኑ ህገ ወጦች እንጂ ህዝቡ ባለመሆኑ በውይይትና የህዝብ ለህዝብ ግንኙነት የአካባቢውን ሰላም በዘላቂነት ማረጋገጥ እንደሚቻልም ኮማንደር መንገሻ ተናግሯል። የተወሰኑ ጥቅም ፈላጊዎች፣ ህገ ወጥ የጦር መሳሪያ አዘዋዋሪዎች፣ ኮንትሮባንዲስቶች ግጭት በተፈጠረ ቁጥር ጥቅም የሚያገኙ ግለሰቦች የሚፈጥሩት ስራ ነው። ህዝቡ የችግሩ ባለቤት አይደለም። ህዝቡ ስታወያየው አብሮ የኖረ ህዝብ ነው። የተዋለደ የተጋባ በገበያም በተለያዩ ቦታዎች የሚገናኝ ህዝብ ነው። ስለዚህ ህዝብ ማዋየት ቀዳሚ ስራችን መሆን አለበት ማለት ነው። በቃ ህዝቡ በአካባቢው መምከር አለበት። ስለ ሰላሙ፣ ስለ ጸጥታው ህዝቡ ባለቤትነት ወስዶ መምከር አለበት፣ መነጋገር አለበት። ከህዝብ የሚሰውር ነገር የለም። ህዝቡ ውጣና አካባቢን ጠብቅ ስትለው ይጠብቃል። ወንጀለኛ ያዝ ስትለው ይይዛል። አጋልጥ ስትለው ያጋልጣል። አመራሩ ቀርቦ ህዝቡ ማዋየት አለበት። ህዝብን ካያዝ ህዝብን ካወያየ ሰላሙ ስለሚፈልገው ከህዝብ ውጭ የሚሆን ነገር የለም። ቢሮው በተለያዩ የክልሉ አካባቢዎች ለሰላም የሚሰሩ ግብረሰናይ ድርጅቶችን በማሳተፍም ሰላምን በዘላቂነት የማስፈን ስራን በትኩረት እንደሚሰራ ኮማንደር መንገሻ ተናግሯል። ፕሮ ዴቨሎፕመንት ኔትወርክ የተባለ ግብረሰናይ ድርጅት በባህር ዳር ከተማ ከባለድርሻ አካላት ጋር በሰላም ግንባታ ጉዳይ ውይይት አድርጓል።